ያስጠለኝ አትዊማ ላይ እንኳን ደህና መጣችሁ። ዛሬ የቻይኒስ አዲስ አመት ነው። በዚህኛው አዲስ አመት ጂዩያን ጋርደን ውስጥ እንገኛለን። ምን ይመስላል የምለው በዚህ አስቀኛችኋለሁ። 2023 በቻይና ዛሬ ነው የተቀየረው ወይም አዲስ አመቱ ዛሬ ነው። ምክንያቱም የቻይኒስ እና ኢንተርናሽናል ዓመተ ምህረት አቆጣጠሩ ይለያያል። በዛሬው 2023 የነሱ ዛሬ ነው ማለት ነው። በውጮቹ ዛሬ 22 ነው፣ የቻይና ደግሞ 1 ነው ማለት ነው። እና የሰውን ብዛት እዚህ ጋር ማየት ትችላላችሁ። ይሄ ኦልድ ሲቲ ነው፣ ጂዩያን ጋርደን ይባላል። ኦልድ ሲቲ ነው ሻንሃይ ውስጥ። በጣም እንዴት ነው ያለው እና እየተሰራው እንዳለ በኦልድ ስታይል በድሮ ቻይኒስ ቤቶች ስታይል የተሰራው ነው። እንዴት እንደሚያምር የሰውን ብዛት ደግሞ እዚህ ማየት ትችላላችሁ። ምክንያቱም አዲስ አመት ስለሆነ በጣም ብዙ ሰው በጣም እና እያንዳንዱን ቦታዎችን እንደዚህ እየሄድኩኝ አስቃኛችኋለሁ። የሚበላውንም ደግሞ እዚህ ጋር አንዳንድ የቻይኒስ ምግቦችን አሳያችኋለሁ ማለት ነው። አብራችሁኝ ሆነ ይሄኛው ቦታ በጣም ያምራል። መድረካ ወርቃማ ነው የሚመስለው፣ በጣም ያምራል። ሁሉም እየሄደ ፎቶ ይነሳል። ግን እዛ ጋር ወደ ላይ እንዳልወጣ ኦልሬዲ ብዙ ሰዎች አሉ፣ ህፃናት አሉ። ለነሱ ቅድሚያ መስጠት ነው። ከነሱ ከምሻማ እንትን ብያለሁ። አያችሁ እንዴት እንደሚያምር ይሄ ቦታ እና ሻንሃይ ካላችሁ እዚህ ጂዩያን ጋርደን መታችሁ መዝናናትና መጎብኘት ትችላላችሁ። በጣም ደስ የሚል ቦታ ነው። ዛሬ አዲስ አመት ስለሆነ ነው ብዙ ሰው የበዛውና ሌላ ጊዜ ያናከለ ሰው አይመስልም። ደስ ይላል። አያችሁ so golden and beautiful. አዲስ አመት ስለሆነ የሰውን ብዛት እዚህ ጋር ማየት ትችላላችሁ። በጣም መንቀሳቀስ እንኳን በጣም ከባድ ነው። በጣም ነው የሚያምረው። ጂዩያን ጋርደን ይባላል ቻይና ማለት ሻንሃይ ውስጥ it's so beautiful. 现在可留拥挤，请大家走起来，不要停留，谢谢配合。现在可留拥挤，请大家走起来，不要停留，谢谢配合。现在可留拥挤，请大家走起来。
እንዴት ናችሁ? አይ ሆፕ ብሎጉን በጣም እንደወደዳችሁ ተስፋ አደርጋለሁ። መልካም የራቢት ይር ወይም የጥንቸል አመት ይሁንላችሁ ላለኝ እስካሁን የነበረኝን የዚህ የዩዩያን ፓርክ ውስጥ የነበረኝን ቆይታ በዚህ አበቃለሁ። በሚቀጥለው በሌላኛው ብሎግ እስከምንገናኝ ደህና ሁኑ።